የዲደብሊው ዜና። ጤና ይስጥልኝ አድማጮቻችን። በመጀመሪያም ዋና ዋና ርዕሶቹ፣ የቀድሞ የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል የትግራይ ህዝብ የጀመረውን ትግል እንዲቀጥል ጥሪ አደረጉበት የተባለ የድምጽ ቅጂ ይፋ ተደረገ። በድምጸ ወያኔ የፌስቡክ ገጽ በኩል ትናንት ይፋ በሆነው በዚሁ የድምጽ ቅጂ ደብረጽዮን ገብረ ሚካኤል ናቸው የተባሉት ተናጋሪ የትግራይ ህዝብ ዴሞክራሲያዊ ምርጫ በማካሄዱ የዘር ማጥፋትና ፍጅት ተከፍቶበታል የሚል ውንጀላ አቀርበዋል። በጠቅላይ ሚኒስትር ጽፈት ቤት የፕሬስ ሴክሬታሪ ቢለነ ሲዩም ህወሓትና የውጭ ደጋፊዎቻቸው ከጥቅምት ጀምሮ የራሳቸውን አስከፊ ወንጀሎች ለመሸፋፈን የዘር ማጥፋት እየተፈጸመ ነው የሚል ያልተጨበጠ ወሬ እየነዙ ነው ማለታቸውን ሮይተርስ ዘግቧል። የተባበሩት መንግስታት ድርጅት የሊቢያ የአንድነት የሽግግር መንግስት እጩዎችን ዝርዝር ይፋ አደረገ። የተባበሩት መንግስታት ድርጅት የሊቢያ ድጋፍ ሰጪ ተልዕኮ በምህጻሩ UNSMIL እንዳለው ለሊቢያ ፕሬዝዳንታዊ ምክር ቤት የቀረቡት 24 እንዲሁም ለጠቅላይ ሚኒስትርነት የሚወዳደሩት 21 እጩዎች ምርጫ ከነገ ጀምሮ በስዊዘርላንድ ይካሄዳል። በእስር ላይ የሚገኘው ተቃዋሚው አሌክሲ ናቫልኒ እንዲፈታ በመጠየቅ ዛሬ በተለያዩ የሩሲያ ከተሞች ሰልፍ ከወጡ ሰዎች መካከል ከ3000 በላይ የሚሆኑትን ፖሊስ አሰረ። የሩሲያ ጋዜጠኞች ህብረት እንደተናገረው ዛሬ ከታሰሩት መካከል ለተለያዩ መገናኛ ብዙሃን የሚሰሩ 35 ሰዎች ይገኙበታል። ዜናው በዝርዝር። የህዝባዊ ወያኔ ሀርነት ትግራይ ህወሓት ንብረት የሆነው ድምጸ ወያኔ የቀድሞ የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል የትግራይ ህዝብ የጀመረውን ትግል እንዲቀጥል ጥሪ አደረጉበት የተባለ የድምጽ ቅጂ ይፋ አደረገ። ደብረጽዮን ትግል ከሚካሄድበት የትግራይ ሜዳ መልእክት አስተላለፉበት የተባለው ይሄው የድምጽ ቅጂ በድምጸ ወያኔ የፌስቡክ ገጽ በኩል ይፋ የሆነው ትናንት ቅዳሜ ጥር 22 ቀን 2013 ዓ.ም ሲሆን 13 ደቂቃዎች ገደማ ይረዝማል። በዚሁ የድምጽ ቅጂ ደብረጽዮን ገብረ ሚካኤል ናቸው የተባሉ ተናጋሪ የትግራይ ህዝብ ዴሞክራሲያዊ ምርጫ በማካሄዱ የዘር ማጥፋትና ፍጅት ተከፍቶበታል የሚል ውንጀላ አቅርበዋል። ሮይተርስ እና የፈረንሳይ ዜና አገልግሎት በእርግጥ ይህ የድምጽ ቅጂ በትክክል የህወሓት ሊቀመንበር እና የቀድሞ የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ለመሆኑ ማረጋገጥ እንዳልቻሉ በጉዳዩ ላይ በሰሯቸው ዘገባዎች ጠቁመዋል። ዶቼ ቬለም የድምጽ ቅጂውን ትክክለኛነት ማረጋገጥ አልቻለም። ይሄው የድምጽ ቅጂ በእርግጥ የደብረጽዮን ገብረ ሚካኤል ከሆነ ከህዳር 2 ቀን 2013 ዓ.ም ወዲህ በይፋ ያስተላለፉት የመጀመሪያው መልእክት መሆኑ ነው። ከጥቅምት 24 በኋላ በይፋ በተቀሰቀሰው ውጊያ 4 መንግስታትና የክልል ልዩ ኃይሎች የተሳተፉበት ትግራይ ላይ የተፈጸመ ወረራና ጦርነት በመሆኑ የኃይል አለመመጣጠን አጋጥሟል የሚሉት ተናጋሪ ጊዜያዊ ያሉትን ወታደራዊ ብልጫ ለመለወጥ የመመከት ትግላችንን አጠናክረን እያስቀጠልን እንገኛለን ሲሉ ይደመጣል። የህወሓት አዛውንት ነባር ታጋዮች በዚህ የወረራ ጦርነት በጠላት እጅ ተጎድተውብናል፣ ከባድ መስዋዕትነትም ከፍለዋል፣ አሁንም እየከፈሉ ይገኛሉ ያሉት ተናጋሪ በትግራይ ከተሞችና ገጠራማ አካባቢዎች በከባድ ጦር መሳሪያዎች የማያቋርጥ ድብደባ እየተፈጸመ ነው የሚል ክስ በድምጽ ቅጂው አሰምተዋል። በጉዳዩ ላይ አስተያየት እንዲሰጡ የተጠየቁት በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ ቢለነ ሲዩም ለወንጀለኛው ቡድን የፌስቡክ ገጹ የተወዛገቡ ሐሳቦች መልስ አልሰጥም ማለታቸውን ሮይተርስ ዘግቧል። በሮይተርስ ዘገባ መሰረት ህወሓትና የውጭ ደጋፊዎቻቸው ከጥቅምት ጀምሮ የራሳቸውን አስከፊ ወንጀሎች ለመሸፋፈን የዘር ማጥፋት እየተፈ